በኢትዮጵያ ዘላቂ ሰላም እንዲረጋግጥ ለንግግርና ለሰላማዊ አማራጮች ቅድሚያ መስጠት እንደሚገባ ተመላከተ። የፌዴራል መንግስት የስራ ኃላፊዎች ቡድን በጎንደር ከተማ ድጋፍን መሰረት ያደረገ የስራ ግምገማ እያደረገ መሆኑ ተገለጸ ኢትዮጵያ ውስጥ ሰላም ማለት በአማራና በኦሮሚያ ክልል የታጠረ ነው ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አምር ተናገሩ የሶማሌው ፕሬዝዳንት ሐሰን ሸክ መሀሙድ ዳገም ወደ አስመራ ማቅናታቸው ተነገረ። ቪላድሚር ፖቲን ለቀጣይ 6 አመታት ሩሲያን መምራት እንደሚችሉ አረጋገጡ ሰላም ጤና ይስጥልኝ ያሻም ሰባት ዜናዎች ተጀምረዋል መሰረት ንቃ ጥበቡ የዕለቱ ትረኛ አሳላፊ ነኝ አብራችሁን ቆዩ በኢትዮጵያ ዘላቂ ሰላም እንዲረጋገጥ ለንግግርና ለሰላም አማራጮች ቅድሚያ መስጠት እንደሚገባ ተመላከተ በኢትዮጵያ ዘላቂ ሰላም እንዲረጋገጥ ለንግግርና ለሰላማዊ አማራጮች ቅድሚያ መስጠት እንደሚገባ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስሉ በ በአዲስ አበባ መስቀል አደባባይ የጸሎት ምስጋናና ምልጃ መርሃ ግብሩንም አካሂዷል በመርሃ ግብሩ ላይ የመንግስት የስራ ኃላፊዎች አማኞች ከተለያዩ አብያተ ክርስቲያናት የተወጣጡ የሃይማኖት አባቶችና ዘማሪያን ተሳትፈዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ጣሰው ገብሬ በዚሁ ጊዜ እንዳሉት መርሃ ግብሮ የተዘጋጀው በኢትዮጵያ ፍቅር አንድነትና ሰላም እንዲመጣ ወደ ፈጣሪ በህብረት ለመማለድ ነው በኢትዮጵያ ዘላቂ ሰላም እንዲመጣ ለሰላማዊ አማራጮችና ለንግግር ጊዜና ቦታ መስጠት እንደሚገባ በማሳሰብ ሁሉም ወገኖች ለሰላማዊ አማራጮች ቅድሚያ ሊሰጡ ይገባልም ብለዋል የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቆ አብዶ በበኩላቸው በኢትዮጵያ አንድነትና ሰላም እንዲረጋግጥ እርስ በርስ መከባበርና የሌላውን ስሜትና ህመም መረዳት ይገባል ሲሉ ተናግረዋል የእምነቱ ተከታዮች የእምነቱ አስተምህሮ በሚያዘው መሰረት የሚጠበቅባቸውን ሚና መወጣት እንዳለባቸውም አጽንኦት ሰጥተዋል የዘጻት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መስራችና መጋቢ ሀዋሪያ ዮሐንስ ግርማ ሁላችንም ለሰላም መረጋገጥ በጋራ ልንሰራ ይገባል ብለዋል ለሰላም መስፈን ከህዝቡ ብዙ ይጠበቃል ያሉት ዋና መጋቢ ሐዋርያ ዮሐንስ እድገት የሚረጋገጠው ሰላም ሲረጋገጥ በመሆኑ ሁሉም የበኩሉን ድርሻ እንዲወጣ ጠይቀዋል ሲል የዘገባው የኢትዮጵያ ዜና አገልግሎት ነው የፌዴራል መንግስት የስራ ኃላፊዎች ቡድን በጎንደር ከተማ ድጋፍን መሰረት ያደረገ የስራ ግምገማ እያካሄደ ነው ተባለ በፍትህ ሚኒስትር ጌዲዮን ጢሞቴዎስ የተመራው የፌዴራል ከፍተኛ የመንግስት የስራ ኃላፊዎች ቡድን በጎንደር ከተማ እየተከናወኑ የልማት የሰላምና የመልካም አስተዳደር ተግባራትን እየገመገመ ይገኛል የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በግምገማ መድረኩ እንደተናገሩት የጉብኝቱ ተልእኮ በክልሉ በሚገኙ ከተማዎች ታቅደው የተከናወኑ የሰላምና የልማት ተግባራትን በመገምገም ድጋፍ ለመስጠትና ቀጣይ አቅጣጫዎቹን ለማስቀመት ነው የሱፐርቪዥን ቡድኑ በቆይታው ከአመራሩ ጋር በቅርበት በመወያየት የፌዴራል መንግስት ድጋፍ የሚደረግበትን ምቹ ሁኔታ ይፈጥራልም ብለዋል የጎንደር ከተማ አስተዳደር ምክትል ከንቲባ ባዩው ሀቡኃይ በበኩላቸው የከተማ አስተዳደሩ የከተማውን ሰላም ዘላቂ በማድረግ ልማቱን ለማስቀጠል በርካታ ስራዎችን በማከናወን ላይ መሆኑን ገልጸዋል እንደ ኢትዮጵያ ዜና አገልግሎት ዘገባ ከሆነ ከተማ አስተዳድሩ ችግሮችን በመቋቋም የህዝቡን ተጠቃሚነት የሚያረጋግጡ የልማትና የኢንቨስትመንት ስራዎችን አቅደው ተፈጻሚ እያደረገ መሆኑንም አክለዋል ኢትዮጵያ ውስጥ ሰላም ማለት በአማራና ኦሮሚያ ክልል የታጠረ ነው ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ወንጌል አብያና ቤተ ክርስቲያናት ካውንስልና ካባል አብያተ ክርስቲያናት ተወካዮች ጋር ተወያይተዋል ህሊና ትክሌ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ና ከአባል አብያተ ክርስቲያናት ተወካዮች ጋር ያደረጉትን ውይይት በትላንትና ሁለት ለመንግስት ቅርበት ባላቸው መገናኛ ብዙሀን በተመሳሳይ ሰአት ተሰራጭቷል በዚህ ውይይት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ና አባል አብያተ ክርስቲያናት ተወካዮች በኩል ቤተ እምነታቸውን እንዲሁም ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስተሩ ጥያቄዎችን አቅርበዋል ተወካዮቹ በመዲናው አዲስ አበባ እንዲሁም በሀገሪቱ የተለያየ ክፍል ሃይማኖታዊ ስርት የሚከወንባቸው ቤተ ክርስቲያኖች ያላግባብ እየተወረሰብን ነው እንዲሁም በቂ የሆነ ቦታ ከሌሎች በሀገራችን ካሉ የሃይማኖት ተቋማት ጋር በሚነጻጸር መልኩ ሊሰጠን ይገባል ሲሉ ለጠቅላይ ሚኒስተሩ ጥያቄ አቅርበዋል ትናንሽ የበሬ ግንባር የምትሃል መሬት የሚሰጠው ማን ነው መቃብር ቦታ ማን ነው በዚች ላይ የሚከለከለው? በተለያየ ቦታ እኳ ዜጎች እኮ ከዚህ ያነሰ ሀገር ምን ታደርግላቸዋለች የመቃብር ቦታ ከመከልከል በላይ ምን በደላል እና ይህ አግባብ አይደለም እስካሁን ድረስ ያልተመለሱ መመለስ የነበረባቸው ያለ ህግ ያለ አዋጅ የተወረሱ ንብረቶች መመለስ አለባቸው የፍትህ ጉዳይ ነው ፍትህ መሬት መርገጥ መቻል አለበት በዚህ ጥያቄ ላይ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስተሩ ያለ የተወረሰ አንድም ቤተ ክርስቲያንም ወይም ቦታ የለም ያሉ ሲሆን ይህንንም በተመለከተ ከጠቅላይ ሚኒስተር ጽፈት ቤት ባለሙያ ተመድቦ ማጣራት እየተደረገ ነው ሲሉ መንግስታቸው ላይ የተሰነዘረውን ወቀሳ ተከላክለዋል ቦታ ጴንጤ ፕሮቴስታንት ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ የሚያስጠነውን አያክልም መቶም ቆዩ ሁለት መቶም ቆዩ ሚገባቾን አግኝታችኋል ወይ ከተባለ 2% ይበዛ ሊበዛ አፋር አላባ ስልጤ ኦሮሚያ ከመዘጋት ጋር ተያይዞ ያለውን የሰላም ሚኒስቴር እዚህ ስላለ ያንተ ስራ ነው የዘጋጁትን ቸርቾች በአስቸኳይ ከፈቱ ብለ ነገራቸው ከትምህርት ጥራት ጠቅላይ ሚኒስተሩ በዚሁ ውይይት ላይ ሰላምና ጸጥታን በተመለከተ በሰጡት ማብራሪያ ኢትዮጵያ ውስጥ ሰላምና የጸጥታ ችግር መኖሩን ቢያምኑም የዚህ ድንበር ግን ኦሮሚያ ወይም አማራ ክልል አይደለም ሲሉ ተደምጠዋል ኢትዮጵያ ውስጥ አሁን ችግሩ ስለ ደህነት የምናውራው ከምግብ ከመጠጥ ከምናምን ጋር የሚያያዘው ጉዳይ ብቻ ነው ሰላም የምንለውም አማራ ክልል ኦሮሚያ ክልል በሚባል ማዕቀፍ ውስጥ ብቻ ነው የምንለው ኢትዮጵያ ውስጥ ሰላም ችግር አለ እኛ ብዝተን ሰላም እንፈልጋለን ግን ሰዎች መጀመሪያ በሳምንት እናባራቸዋለን ይላሉ በሳምንት ሲያጠታቸው ደግሞ ሰላም ጠፋ ይላሉ ከኢትዮጵያ ወንጌላውያን ያቤተ ክርስቲያናት ካውንስል አባላ አባቤተ ክርስቲያናት ውስጥ ከሚገኙ የሀገር ሽማግሌዎች በሀገሪቱ ላለው የሰላም ችግር መፍትሄው ድርድር ነው በሽምግልና ነገሮች ይስተካከሉ የሚልም ሀሳብ አቅርበዋል ይህንን በተመለከተ መንግስት አሁንም በሰላማዊ መንገድ ከየትኛውም አካል ጋር ለመወያየት ዝግጁ መሆኑን ገልጸው ከዚህ በፊት መንግስታቸው ያደረጋቸውን ሙከራዎች በመጥቀስ መሳካቱ ጉዳይ አጠራጣሪ መሆኑን ጠቁመዋል ሽምግልና ያሉት ፓስተር ጥሩ ሀሳብ ነው የሰላም ሚኒስትር አመራሮች ስላሉ የምትችሉትን ነገር ሞክሩ በሰላም ወደዚህ መጥቶ ሰው በሰላማዊ መንገድ ኑሮን መምራት ፖለቲካም ይሁን እምነትም ይሁን ሌላ ጉዳይ ከፈለገ እኛ በጣም በጣም እንፈልጋለን ግን ይሆናል ወይ ብላችሁ ደግሞ በደንብ ማየት ጠቃሚ ነው እኛ እኮ ሰላም ብለን እስረኛ ፈታን ሰላም ብለን ከውጭ አገራ መጣን ሰላም ብለን ሾምን ያልተመረጡ ሰዎች ሰላም ብለን ብዙ አደረግን ሰዎች ግን በራሳቸው መመዘኛ በራሳቸው እሳቤ ለነሱ ሰላም ብለው የሚያስቡት በዚህ የውይይት መድረክ ላይ የኢትዮጵያ ወንጌላያን አብያተ ክርስቲያናት ካውንስል ና የአባል አብያተ ክርስቲያናት ተወካዮች ካነሷቸው ሀሳቦች መካከል በአሁኑ ሰአት አንዳንድ ከፍተኛ የመንግስት ኃላፊዎች የቤተ እምነቱ አባል በመሆናቸው ምክንያት የተለየ ጥቅም እንደምናገኝ ተደርጎ እየተቆጠረብንም ነው ሲሉ ተደምጠዋል ምላሽ የሚያስፈልጋቸው ጉዳዮች አሉ ብዙ ጊዜ የኢትዮጵያ ወንጌላማኞች አንዳንድ በከርሶ ጀምሮ የአባል የሆኑ በከፍተኛ መንግስት ኃላፊነት ላይ ስላሉ የተለየ ፌቨር የተደረገልን ከሌሎች የበለጠ ነገር ለእኛ ይሆነልን ተደርጎ ነው የሚነገረው ይሄ በጣም መቼም ቆም ብሎ ለሚያስብ ለሚያስተውል ሰው ይህን መረዳት ያቅተዋል ብዬ አላስብም እንዳውም እኛ እኛም ተሰቅቀን ጥያቄ ለማቅረብ እንዲህ ይባላል እያል ማቅረብ ያለብንን ሳናቅር መናገር የነበረብን ሳንናገር ዝም ብለን ከዚህ በኋላ ግን አናደርገው ጠቅላይ ሚኒስትር አብይ አህመድ አሁን ያለው መንግስት የኢትዮጵያ እንጂ የፕሮቴስታንት አይደለም ሲሉ ተደምጠዋል እንዲሁም ሌላው መታወቂ ያለበት እግት ይሄ አሁን ያለው መንግስት አንደኛ የፕሮቴስታንት መንግስት አይደለም የኢትዮጵያ መንግስት ነው 14.5 ሚሊዮን አባል ያለው ብዙ እስላሞች ብዙ ኦርቶዶክሶች ብዙ ጴንጤዎች ብዙ የማያምኑ ሰዎች ያሉበት ነው ለምሳሌ ፓርቲያችንን እኔ እናንተ አካባቢ ነኝ ምክትሌ ኦርቶዶክስ ናቸው ሌላው ምክትሌ ሙስሊም ናቸው በጋራ ነው ፖሊሲ የምናወጣው የተለየ ባለቤት ለመሆን ማትሞክሩ የተለየ ደጋፊ ነንም አትበሉ ጠቅላይ ሚኒስተር አብይ አህመድ ባለፉት ተከታታይ ሳምንታት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አባቶች ከእስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም ከክልሎች ና ከከተማ አስተዳደሮች የተውጣጡ ናቸው ከተባሉ የህብረተሰብ ክፍሎች ተወካዮች ጋር በተመሳሳይ ውይይት ማድረጋቸው ይታወቃል እየተከታተላችሁን ስለሆነ እናመሰግናለን ዜናዎቻችን ቀጥለዋል አሁን ደግሞ ካለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እናልፋለን አብራችሁን ቆዩ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ዳግም ወደ አስመራ ማቅናታቸው ተነገረ ፕሬዝዳንቱ ትናንት አስመራ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቄ ተቀበሏቸዋል ነው የተባለው ሐሰን ሼክ መሐመድ በፕሬዝዳንት ኢሳያስ አፈወርቄ ግብዣ ለሁለት ቀናት የሥራ ጉብኝት ወደ አስመራ እንደተጓዙ የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ተናግረዋል የሶማሊያ ብሔራዊ የዜና ወኪል ሶና ሐሰን ሸይክ መሐመድ ከፕሬዝዳንት ኢሳያስ ጋር በሁለት ሀገሮች ትብብር ላይ እንደተወያዩ አስታውቋል። የሶማሊያው ፕሬዝዳንት ባለፈው ጥር ኢትዮጵያና ሶማሊላንድ የአጋርነትና የትብብር የመግባቢያ ስምምነት በተፈራረሙበት ቀናት ልዩነት ወደ አስመራ ቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ተገናኝተው ነበር የሩሲያው ፕሬዝዳንት ቪላዲሚር ፑቲን ለቀጣይ ስድስት ዓመታት ሩሲያን መምራት እንደሚችሉ አረጋገጡ ሩሲያን በፕሬዝዳንትነት እየመሩ የሚገኙት የቀድማው የኬጂቢ ሰላይ ቪላዲሚር ፑቲን በሀገራቸው የተካሄደውን ፕሬዝዳንታዊ ምርጫ በከፍተኛ ብልጫ ማሸነፋቸውን አለም አቀፍ መገናኛ ብዙሃኖች ዘግበዋል ባለፉት ሶስት ቀናት በመላ ሩሲያ ህዝቡ ድምፁን ሲሰጥ መቆየቱን አመላክተዋል ኤል በላይ ነህ የ71 አመቱ ፕሬዝዳንት ቪላዲሚር ፑቲን ከሶቪየት ህብረት ውድቀት በኋላ እንደ ሪካርድ የተቆጠረ የሚገኘውን በሰፊ የምርጫ ውጤት ልዩነት ማሸነፋቸው ተሰምቷል ፑቲን ድል በሀገሪቱ ላይ ያላቸውን ቁጥጥር የበለጠ ሊያጠናክረው እንደሚችልም እየተነገረ ይገኛል ፕሬዝዳንት ፑቲን የሰጡትን አስተያየት በመጥቀስ በርካታ የዜና አውታሮችም ሩሲያ በምዕራቡ ዓለም ያላትን ተጽዕኖ ፈጣሪነት አጽኖት እየሰጡት ይገኛሉ ፕሬዚዳንት ፑቲን በትልቅ ልዩነት ማሸነፋቸው ከህዝብ ከፍተኛ ድጋፍ እንደነበራቸው የሚያሳይነው የተባለ ሲሆን በተጨማሪም ፑቲን ከምርጫው በኋላ አስተያየት ሰጥተዋል ፑቲን 78% ድምጽ ያገኙ ሲሆን ይህም በሩሲያ ድህረ ሶቪየት ታሪክ ከፍተኛው ነው ሲል የህዝብ አስተያየት ፋውንዴሽን ኤፍኦኤ ለመቻካለቹ ጋር ተያይዘው የሚከናወኑ ተግባራትን ለመፍታት ቅድሚያ እንደሚሰጥና የሩሲያ ጦርን እንደሚያጠናክርም ተናግረዋል из የሚገናኘው ሀገሪቱ ከምታደርገው አስደናቂ ክስተትና አሁን ካለው ሁኔታ ጋር ነው የህዝቦቻችንን ጥቅም ሁለንተናዊ የወደፊት እድልን ለመፍጠር ና የሩሲያ ፌዴሬሽን ና የሀገራችንን ለዋላዊነት ለማስጠበቅ በቀጥታ በጦር መሳሪያ መታገል አለብን የፑቲን ደጋፊዎች መድረክ ላይ በወጡበት ሰዓት ፑቲን ፑቲን በማለት ከንግግራቸው በኋላ ሩሲያ ሩሲያ ሲሉ በመዘመር ድጋፋቸውን ገልጸዋል ባሳለፍነው ወር በእስር ቤት ውስጥ በሞቱት የተቃዋሚ መሪ አሌክስ ናቫል አነሳሽነት በሺዎች የሚቆጠር ተቃዋሚዎች ሩሲያ ውስጥእና ውጭ ባሉ የምርጫ ስለዚህ ይህ በግልጽ የሚያንጸባርቀው ምርጫውን እንደ ትልቅ ድል ለማቅረብ የተደረገ ሙከራ ነው ፑቲንና የምርጫ ስርዓቱ እዚህ ላይ ለማሳየት እየሞከሩ የሚገኙት የፕሬዚዳንት ፑቲንን ፖሊሲዎችን አብዛኞቹ ዜጎች እንደሚደግፉ አድርጎ መሳልና በዓለም ላይ ፑቲን ታዋቂ የሩሲያ መሪ እንደሆነ አድርጎ ለማሳየት ነው ባሳለፍ ነው ሁለት ቀናት አንዳንድ ሩሲያውያን የምርጫ ጣቢያዎችን ሲያቃጥሉና የተለያዩ ተቃውሞዎችን ሲፈጽሙ ታይተዋል ተቃዋሚዎችም ፑቲንን የሚሳደቡ መፈክሮችን ይዘው ታይተዋል ሌሎች ዋና ዋና ተቀናቃኞች በእስር ላይ በሚገኙበት ሁኔታ የናቫል ሊሞትም ለብዙ ሩሲያውያን እጅግ አስፈላጊ መሪ እንዲያጡ ያደረጋቸው ይመስላል ዝርዝር ዘገባውን ስናጠናክር ሮይተርስ ሲኤንኤን እና ሞስኮ ታይምስን በእማኝነት ተጠቅመናል የዛሬ ሰኞ መጋቢት 9 ቀን 2016 ዓ.ም ተመረጥ ያሻም 7 ዘናችን የተከታተላችሁትን ይመስል ነበር ስለ እናመሰግናለን እና መሰግናለን ቀሪ የስቱዲዮ እናንተ ወደናንተ መድረሳቸውን ይቀጥላሉ የለቱ ተረኛ ሳላፊ መሰረት ነቃጥ በመነበርኩ ከወዲው ተናበታችኋለሁ አሻም ለኢትዮጵያችን